ጤና ይስጥልን፣ እንዴት ሰምታችኋል ተመልካቾቻችን? ዲፕሎማሲያችን የተሰኘው ፕሮግራማችን ተጀምሯል። በፕሮግራማችን ወቅታዊ የዲፕሎማሲ ጉዳዮችን እንዳስሳለን። ዛሬም ደግሞ በአንድ ርዕሰ ጉዳይ ላይ ትኩረት አድርገን ያሰናዳነው ፕሮግራም አለ። ሩት አስፋ ፕሮግራሙን እየመራው አብሬያችሁ ቆይታ አደርጋለሁ። መልካም ጊዜ ከኛ ጋር። ባሳለፍነው ሳምንት ከሀገራችን ጋር የተያዙ ዋና ዋና ጉዳዮች ምን ነበሩ የሚለውን በመረጃ መልክ ወደ እናንተ በማድረስ ዝግጅታችን እንጀምራለን። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድን በጽህፈት ቤታቸው ተቀብለው አወያዩ። አምባሳደር ታዬ ምክትል ዋና ጸሐፊዋ የመንግስታቱን ድርጅት የልማት አመራር ስርዓትንና የየሀገራቱንና ቀጠናዎች የአመራር ስርዓትን በጠንካራ መንገድ በመምራታቸው አድናቆታቸውን ገልጸውላቸዋል። በቀጣይ ስለሚካሄደው የመንግስታቱ ድርጅት አጀንዳዎች ላይም ሐሳብ ተለዋውጠዋል። ምክትል ዋና ጸሐፊዋ ኢትዮጵያ ባስተናገደችው የዘላቂ ልማት ፋይናንስ ጉባኤ ላይም ተካፍለዋል። በተያያዘም የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከስፔን የውጭ ጉዳይና የዓለም ጉዳዮች ሚኒስትር ዲያጎ ማርቲኔዝ ጋር በጽህፈት ቤታቸው ተወያይተዋል። ሁለቱ ወገኖች ከሁለትዮሽ ግንኙነት ጉዳዮቻቸው ባሻገር በቀጠናው ቁልፍ የጋራና የዓለም ፍላጎቶችና ጉዳዮች ላይ ነው የመከሩት። የውጭ ጉዳይ ሚኒስትር ዴታ አምባሳደር ምስጋኑ አርጋ የኖርዌይን የውጭ ጉዳይ ሴክሬታሪ ጆርክ ሳንጀርን በጽህፈት ቤታቸው ተቀብለው አነጋገሩ። ሁለቱ ወገኖች የሁለትዮሽ ግንኙነታቸውን ይበልጥ አጠናክሮ ለመቀጠር ከመስማማታቸው ባሻገር በተለይ የአየር ንብረት ለውጥ ተጽዕኖን ለመቋቋም፣ በትምህርትና ሰላምና ደህንነት ላይ አበክሮ ለመስራት የጋራ መግባባት ላይ ደርሰዋል። በሌላም በኩል ኢትዮጵያና ኩባ የጋራ ፖለቲካዊ ምክክር ለማድረግ ስምምነት ተፈራርመዋል። የውጭ ጉዳይ ሚኒስትር ዴታ አምባሳደር ምስጋኑ አርጋ የኩባውን ምክትል የውጭ ጉዳይ ሚኒስቴር ኤሊዮ ኤድዋርዶን በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት እንደገለጹት ኩባ ኢትዮጵያ በሃቫና የሚገኘውን ኤምባሲዋን እንደገና በመክፈቷ ደስተኛ ከመሆኗ ባሻገር ሁለቱ ወገኖች ግንኙነታቸውን በቀጣይ ወደ ላቀ ደረጃ ለማሻገር ያላቸውን ቁርጠኝነት ገልጸዋል። በ2016 የበጀት ዓመት ኢትዮጵያ በውጭ ግንኙነቷና ዲፕሎማሲው ረገድ የነበራትን አበይት ስራዎችና የተገኙ ውጤቶችን የዳሰሰ መግለጫ በውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ተሰጥቶ ነበረ። ይህንን በመቃኘትም ዋና ዋና ያልናቸውን ጉዳዮች ወደ እናንተ የምናደርስ ይሆናል። ኤልያስ አማን እንደሚከተለው ቃኝቶታል። በበጀት ዓመቱ ከየሀገራቱ ጋር ያለንን ግንኙነት የማሻሻል የማጠናከር በርካታ ስራዎች ተከናውነዋል። በዚህ መሰረት ሀገራችን ከጎረቤት ሀገሮች ጋር ያላትን በጋራ ጥቅም ላይ የተመሰረተ ትብብር አጠናክሮ እንዲቀጥል ለማድረግ በከፍተኛ ደረጃ በአመራር ደረጃ እንደዚሁም በሚኒስትሮች ደረጃ እና ሌሎች ከፍተኛ የመንግስት ባለስልጣናት ደረጃ ልውውጦች፣ የጋራ ኮሚሽን ስብሰባዎች በማድረግ የሁለትዮሽ ግንኙነቶችን ለማጠናከር የሚያስችሉ ስራዎች ሲከናወኑ ቆይተዋል። በዚህ መሰረት ባለፈው በጀት ዓመት ከጎረቤት ሀገሮቻችን ጋር 12 የሁለትዮሽ ስምምነቶች ተፈርመዋል። እነኚህ ስምምነቶች እንግዲህ በየዘርፉ በቱሪዝም፣ በትምህርት፣ በአቅም ግንባታ፣ በፔትሮሊየም ዘርፎች፣ በትራንስፖርት እንደዚሁም ፍርድ የተሰጣቸውና በእስር የሚገኙ የሁለቱ አገራት ዜጎችን መቀያየር በሚቻልባቸውና ሌሎች በርካታ ስምምነቶችን መፈራረም ችለናል። ሌላው በአፍሪካ ህብረት እና በተባበሩት መንግስታት ድርጅት የኢኮኖሚ ኮሚሽን ማዕቀፍ ውስጥ ያሉ ጥቅሞቻችንን ከማስከበር አኳያ የተሰሩ ስራዎች ናቸው። እንግዲህ አገራችን በተለመደው ሁኔታ እንደምታስታውሱት የዚህን ዓመት 37ኛው የአፍሪካ ህብረት የመሪዎች ጉባኤ እንደዚሁም 44ኛው የውጭ ጉዳይ ሚኒስትሮች ስብሰባ በተሳካ ሁኔታ ማስተናገዷ ይታወሳል። በአፍሪካ ህብረትና የተባበሩት መንግስታት ድርጅት ኮሚሽን መድረኮች የተንጸባረቁ የሀገራችን አቋሞች፣ የተገኙ ጥቅሞች፣ የተላለፉ ውሳኔዎች የሀገራችንን ብሔራዊ ጥቅም በሚያስጠብቁ መልኩ እንዲሆኑ ስራዎች ተሰርተዋል። በአፍሪካ ህብረት የሰላምና ጸጥታ ሁኔታ
በምክር ቤት ውስጥ አገራችን ንቁ ተሳትፎ ያደረገችበት ነው። በፕሪቶሪያ የሰላም ስምምነት መሰረት ከትጥቅ ማስፈታት ከዚህ ከዲዲአር ጋር ተያይዞ ለፕሮግራሙ እንዲውል ከአፍሪካ ህብረት የሰላም ፈንድ ወይም ፒስ ፈንድ ተብሎ የሚጠራው ከዛ የአንድ ሚሊዮን የአሜሪካ ዶላር ለዚሁ ትግበራ ድጋፍ የተገኘበት ነበረ። እንደዚሁም የአፍሪካ የንግድ ቀጠና የአፍሪካን ኮንቲኔንታል ፍሪ ትሬድ አግሪመንት ዘንድሮ አገራችን ስምምነቱን አጽድቃ ወደ ተግባር ለመግባት ስምምነቱን በቅድሚያ በአፍሪካ ህብረት የንግድ ሚኒስትሮች የካውንስል ኦፍ ሚኒስትርስ በኩል ተቀባይነት እንዲያገኝ ስራዎች ተሰርተዋል። በመቀጠል በአፍሪካ ህብረት የመሪዎች ጉባኤ ላይ እንዲጸድቁ ተደርጎ ወደ ስራ ለመግባት የሚያስችሉ ስራዎች ተከናውነዋል ማለት ነው። ሌሎች እንግዲህ ትልቅ ኮንፈረንሶችን በሀገራችን ውስጥ እንዲካሄዱ ከማድረግ አኳያ በአፍሪካ ህብረት ማዕቀፍ የሚዘጋጁ እንደምታውቋቸው በርካታ ስብሰባዎች አሉ። በዚህ ረገድ በቅርቡ የህብረቱ የአፍሪካ ከተሞች ኮንፈረንስ አፍሪካ አርበን ፎረም ስብሰባ በከተማችን የሚካሄድ ይሆናል። ይህንን ስብሰባ ወደ ሀገራችን ለማምጣት እንግዲህ ዲፕሎማቶቻችን ጠንካራ ስራ ሰርተው ያስገኙት ውጤት ነው። ሌላ ምናልባት ከአፍሪካ ህብረት ማዕቀፍ ውጭም ቢሆን በተባበሩት መንግስታት ድርጅት ማዕቀፍ ውስጥ የዚህ የፋይናንስ ለልማት የዘላቂ ልማት ግቦችን ፋይናንስ ለማድረግ ያለመው የፋይናንሲንግ ፎር ዴቨሎፕመንት ስብሰባ በተመሳሳይ የሚካሄድ ይሆናል። እንግዲህ እነኚህን ኮንፈረንሶች ወደ ሀገራችን ስናመጣ እንግዲህ የራሳቸው የሆነ ከቱሪዝም ኮንፈረንስ አኳያ አዎንታዊ አስተዋጽኦ ይኖራቸዋል ተብሎ ይታሰባል። ሌላው አበይት ተጠቃሽ ጉዳይ በአፍሪካ የአካባቢ ሚኒስትሮች ጉባኤ አምሴን ወይንም የአፍሪካ ሚኒስትሪያል ኮንፈረንስ ኦን ኢንቫይሮንመንት ተብሎ በሚጠራው መድረክ ላይ ሀገራችን ለሁለት ዓመት ሊቀመንበር ሆና ተመርጣለች። በዚህ መስክ እያገለገልን እንገኛለን። እንደዚሁም የአፍሪካ ህብረት የኔፓድ ኒው ፓርትነርሺፕ ፎር አፍሪካን ዴቨሎፕመንት የመሪዎች ኮሚቴ ላይም እንደዚሁ በኮሚቴ አባልነት ተመርጠናል። በዚህ ላይ ክቡር ጠቅላይ ሚኒስትራችን በሳቸው ደረጃ ተሳትፎ እየተደረገ ይገኛል። እንደዚሁም የአፍሪካ ህብረት የግብርና ልማት ፕሮግራም ወይም ካዴፕ ተብሎ የሚጠራው ትኩረት እንዲያገኝ የአፍሪካ መሪዎች ሻምፒዮን እንዲሆኑ ይደረጋል። እንደምታውቁት የአፍሪካ 2063 አጀንዳዎች አሉ። እነኚህን አጀንዳዎች ይበልጥ ፖፑላራይዝ ከማድረግ አኳያ የተለያዩ የአፍሪካ መሪዎች የሚወስዷቸው አጀንዳዎች አሉ። በዚህ መሰረት ክቡር ጠቅላይ ሚኒስትራችን የዚህ ፕሮግራም በአስተባባሪነት ተመርጠው በማገልገል ላይ ናቸው። በዚህ ረገድ በፕሮግራሙ ሀገራችን ጥሩ አፈጻጸም ካሳዩ 19 የአፍሪካ ሀገራት ተርታ ተመርጣለች ማለት ነው። በመሪዎች ደረጃ የተካሄዱ የጉብኝት ልውውጦች ናቸው። እንግዲህ ይህን ስናይ እንደምታውቁት የሀገራት የእርስ በርስ ግንኙነት ደረጃ መለኪያዎች ከሆኑት መካከል አንዱ በከፍተኛ ደረጃ በመሪዎች ደረጃ የሚደረጉ ልውውጦች የጉብኝት ብዛቶች እና አይነቶች ናቸው። ከዚህ አኳያ ኢትዮጵያ የሁለትዮሽና የባለብዙ ወገን ዲፕሎማሲያዊ ግንኙነቷን ለማጠናከር የሚረዱ በከፍተኛ መሪዎች ደረጃ የተደረጉ ጉብኝቶች አሉ። ከነኚህ መካከል በአብነት ለመጥቀስ በክቡር የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተመሩ የከፍተኛ ልዑክ ቡድኖች በተለያዩ ሀገራት ጉብኝት አድርገዋል። ለአብነትም በታንዛኒያ፣ በሩዋንዳ፣ በቻይና፣ በሩሲያ፣ በጣሊያን፣ በማልታ፣ በደቡብ አፍሪካ፣ በቼክ ሪፐብሊክ፣ በጀርመን፣ በኦስትሪያ፣ በተባበሩት አረብ ኤሚሬቶች፣ በሳውዲ አረቢያና በደቡብ ኮሪያ በሁለትዮሽና በዓለም አቀፍ መድረኮች ላይ በመገኘት የኢትዮጵያን ብሔራዊ ጥቅም ሊያስከብሩ የሚችሉ እና ያስከበሩ ውይይቶችና ስምምነቶች የተደረጉበት በጀት ዓመት ነው ማለት ነው። እንግዲህ ከዚሁ ጋር ተያይዞ አገራችን ወደ ሌሎች ሀገራት በውጭ ጉዳይና ሌሎች ሚኒስትሮች እንዲሁም ከፍተኛ የመንግስት ባለስልጣናት ደረጃ የተደረጉ የጉብኝት ልውውጦችን ማንሳት ይቻላል። በአሜሪካና አውሮፓ አህጉራት ባለፉት 10 ወራት 29 የሚሆኑ የከፍተኛ ባለስልጣናት ጉብኝቶችና ውይይት ተደርጓል። እነኚህ ጉብኝቶች እንግዲህ ማነሳቸው የራሳቸው የሆነ ለሁለትዮሽ ግንኙነት ለባለብዙ መድረክ ግንኙነት የራሳቸው
በጓስቶ አዝወሰላላቸው ነው እነኛን ጉብኝቶች ደሞ ተከትሎ የተሰሩ ስራዎች ሰላሉ ነው በመካከለኛው ምስራቅ እና ኤዥያ አህጉር ከሀገራችን ጋር የተደረጉ ጉብኝት ልውጦችን ስናይ ከተባበሩት አረብ ኤሚሬቶች 13 ከደቡብ ኮሪያ ጋር 6 ከቻይና ጋር 5 ከህንድ ጋር 5 ከሳውዲ አረቢያ ጋር 4 ከካታር ጋር 5 ከኩዌት ጋር 3 ከታይላንድ ጋር 1 ከኢንዶኔዥያ ጋር 1 ከጆርዳን ጋር 1 በድምሩ 44 ያህል የከፍተኛ ባለስልጣናት ጉብኝት ልውጦች ተካሂደዋል ማለት ነው። በአፍሪካ አህጉር በተደረጉ እንግዲህ 29 የከፍተኛ ባለስልጣናት ጉብኝቶችና ውይይቶችም ውጤታማ የሚባል የዲፕሎማሲ ስራዎችን በመስራት የሀገራችንን ብሔራዊ ጥቅም ለማስከበር ስራዎች ተሰርተዋል። ሌላው እንግዲህ እነኚህ ጉብኝቶች ተከትሎ ሌሎች በጋራ የሚኒስትሮች ኮሚሽን የሚደረጉ ውይይቶችን ተከትሎ በባይላተራል ደረጃ በሁለትዮሽ ደረጃ የሚደረጉ ግንኙነቶችን ተከትሎ የተፈረሙ በርካታ ስምምነቶች አሉ እና የተገኙ ውጤቶችም አሉ። በዚህ ረገድ በመሪዎች ደረጃም ሆነ በሚኒስትሮች የሚደረጉ ጉብኝቶች ምን ጥቅም አስገኙ፣ ምን ያህል ስምምነቶችስ ተፈረሙ የሚለው ነጥብ ትልቁ ጉዳይ ነው። ከዚህ አንፃር ባለፈው በጀት አመት ኢትዮጵያ ብሔራዊ ጥቅሞችን ወደ ተሻለ የሚያደርሱ 71 ስምምነቶች ተፈርመዋል። ከነዚህ መካከል ከአፍሪካ ሀገራት ጋር 19 ስምምነቶች እና የመግባቢያ ሰነዶች በተለያዩ መስኮች ተደርጓል። እንዲሁም የፖለቲካ ምክክር ለማድረግ የሚያስችሉ በኤሌክትሪክ ኃይል ሽያጭ፣ በትራንስሚሽን፣ በግብርና ዘርፎች በተለያዩ ላይ ያተኮሩት ስምምነቶች ተጠቃሽ ናቸው። በተመሳሳይ ከአውሮፓና አሜሪካ ሀገራት ጋር ወደ 11 ስምምነቶች መፈራረም ተችሏል። ከመካከለኛው ምስራቅና ኤዥያ ጋር 40 ያህል ስምምነቶች እና የመግባቢያ ሰነዶች ተፈርመዋል። በአጠቃላይ በእነዚህ ወደ 140 የሚጠጉ ስምምነቶች እንዲጸድቁ መደረጉ የተለያዩ ስምምነቶች ያሉበት ደረጃ በመገምገም የስምምነቶቹን መፈራረም አገራችን ከተለያዩ ሀገራት ጋር ሁሉን አቀፍና ዘርፈ ብዙ ጉዳዮች ላይ የጋራ ተጠቃሚነት ባሰፈነ ደረጃ ለመተባበር የሚያስችሉ መሆኑን ማረጋገጥና የሀገራችንን ብሔራዊ ጥቅሞችን ማስጠበቅ የሚያስችሉ ስራዎች ተሰርተዋል። እንግዲህ እነኚህ ስራዎች በውጭ ጉዳይ ደረጃ ብቻ የተከናወኑ ሳይሆን ለምሳሌ በህዝብ ተወካዮች ምክር ቤትም ጭምር እነኚህን ስምምነቶች በማጽደቅ እና ወደ ተግባር እንዲገቡ በማድረግ ረገድ በርካታ የክትትል ስራዎች ሲሰሩ ነበር። ሌላው እንግዲህ በዚህ በባለብዙ ወገን በመልቲላተራል ፎረም ወይም መድረኮች የተከናወኑ የዲፕሎማሲ ስራዎችና የተገኙ ውጤቶች ናቸው። በዚህ ረገድ በቀዳሚነት የሚጠቀሰው በተባበሩት መንግስታት ድርጅትና በሌሎች የባለብዙ ወገን መድረኮች በተንጸባረቁ የሀገራችን አቋሞችና የተገኙ ጥቅሞች ረገድ በድምሩ ወደ 501 ያህል መድረኮች ላይ ሀገራችን ተሳትፎ አድርጋለች። በእነኚህ መድረኮችም ላይ የሀገራችንን አቋም በተለያዩ አጀንዳዎች ላይ ለማራመድ ተችሏል። በተለይ በተባበሩት መንግስታት ድርጅት አመታዊ የጠቅላላ ጉባኤ ጀነራል አሰምብሊ ሚቲንግ እንደዚሁም በዛን ወቅት በሚደረጉ የተለያዩ የኮሚቴ ስብሰባዎች አሉ። እንደምታውቁት ለምሳሌ አንደኛ ኮሚቴ ከዚህ ከአርማመንት ጋር ተያይዞ፣ ሁለተኛ ከኢኮኖሚ ጋር ተያይዞ ፊቭዝ ኮሚቴ የሚባል አለ። የተባበሩት መንግስታት ድርጅትን አመታዊ የበጀት ቀመር የሚያጸድቅ በእነኚህ ኮሚቴዎች ላይ 6 ኮሚቴዎች ናቸው ያሉት። በእነኚህ በስድስቱም የተመድ የጠቅላላ ጉባኤ ኮሚቴዎች ላይ እንደዚሁም በተመድ የሰብአዊ መብቶች ምክር ቤት ስብሰባዎች ላይ ጠንካራ የሚባል ተሳትፎ ማድረግ ተችሏል። እንደዚሁ በተመድ የጤና ድርጅት ጉባኤ፣ የስራ ድርጅት ጉባኤ አይሎ፣ በዓለም የስደተኞች ፎረም፣ በተመድ የኢንዱስትሪ ድርጅት ጉባኤ፣ በዩኔስኮ፣ በተለያዩ በኮፕ 28 በዓለም የሲቪል አቪዬሽን ጉባኤ፣ በዓለም የግብርና ድርጅት ጉባኤና ሌሎች መድረኮች ላይ በአጠቃላይ የሀገራችንን ጥቅም ያስጠበቁ 195 ውሳኔዎች እንዲተላለፉ ማድረግ ተችሏል ማለት ነው። ሌላው በዚሁ በባለብዙ መድረክ እንግዲህ የሚጠቀሰው ያው እናንተም በተለያዩ ጊዜያቶች ስትዘግቡት የነበረው የብሪክስ
አባልነት ጥያቄያችን ተቀባይነት አግኝቶ እንደ አውሮፓውያን አቆጣጠር ከጃንዋሪ 1 ቀን 2004 ጀምሮ የቡድኑ አባል ሆነን በብሪክስ መድረክ በየ አጀንዳዎቹ በኢኮኖሚ፣ በፖለቲካ፣ በማህበራዊ፣ በሌሎች አጀንዳዎች ላይ በየራይ ጥቅማችን የሚያስጠብቁ በየዘርፉ ስራዎችን ማከናወን የጀመርንበት ከዛም ባለፈ ደግሞ በቀጣይ የብሪክስ አባል ሀገራት ሆነው የመጡ ያሉ ሀገራትን እጣ ፈንታ ከሚወስኑ ሀገራት መካከል መሆን የቻልንበት እድል ተፈጥሯል ማለት ነው። እንግዲህ ይሄ ወደ ተቋሙ የተቀላቀልንበት ታይሚንግ ምን ያህል ውጤታማ እንደነበረ የሚያመላክት ነው። ሌላው ተጠቃሽ ጉዳይ እንግዲህ ሀገራችንን ቅርሶች በዩኔስኮ የቅርስ መዝገብ እንዲመዘገቡ ተይዞ የነበሩ 3 ቅርሶቻችንን ማስመዝገብ የቻልንበት ነበረ። አንደኛው የባሌ ተራራ ብሔራዊ ፓርክ፣ ሁለተኛ የጌዲዮ መልክዓ ምድርና ባህላዊ ቅርስነት፣ እንደዚሁም ሶስተኛ የሐረሪ የሸዋል ኢድ አከባበር በማይዳሰሱ ቅርስነት በዩኔስኮ የዓለም ቅርስ መዝገብ ላይ እንዲመዘገቡ ዲፕሎማቶቻችን ጠንካራ ስራ ሰርተው ውጤት የተገኘበት ነው ማለት ነው። የሀገራችን የባህር በር የማግኘት መብት አክሰስ ቱ ዘ ሲ አቋማችንን በተመለከተ ሀገራችን እያደገ ከመጣው ሰፊ እና ትልቅ የኢኮኖሚ ፍላጎትና በአካባቢያችን እየተፈጠሩ ካሉ የጸጥታና ደህንነት ፍላጎት አንጻር የወደብ አማራጭ የማግኘት ጉዳይ ዓለም አቀፍ ማህበረሰቡ ጥያቄያችንን በተገባው መልኩ እንዲረዳውና ጥያቄያችንም ሌጂቲሜት ወይም ህጋዊ እና ተገቢነት ያለው ጭምር እንደሆነ የሚያሳምኑ በርካታ ስራዎች ማከናወን ችለናል። ይሄ ጥያቄ በኢትዮጵያ ካሁን በኋላ መነሳቱ እንደ ታቡ ወይም እንደ ነውር የሚቆጠርበትን ሁኔታ አንድ እርምጃ ወደፊት ማራመድ የቻልንበት ስራ ተሰርቷል። የሚሰሩ ቀጣይ ስራዎች ይኖራሉ። እንግዲህ በብዙዎች በኩል ጉዳዩ ተቀባይነት እንዲያገኝ ያስቻሉ ሁኔታዎች ተፈጥሯል። ጉዳዩን የጸጥታና የደህንነት ስጋት እንደሆነ በማቅረብ አንዳንድ ወገኖች በአፍሪካ ህብረትና በተባበሩት መንግስታት ድርጅት ሀገራችንን ኮንዴምን ለማስደረግ አጀንዳ እንዲሆን ለማድረግ የተደረጉ እንቅስቃሴዎችንም ለማክሸፍ የተቻለበት አመት ነበር ብለን መውሰድ እንችላለን። ሌላው እንግዲህ የሁላችንም ፕሮጀክት የሆነው ከህዳሴ ግድብ ድርድር ጋር ተያይዞ ያለው ጉዳይ ነው። የድርድር ሂደቱ እንደምታስታውሱት ቀደም ሲል ከአፍሪካ ህብረት ማዕቀፍ እንዲወጣ ብዙ ጥረቶች ተካሂደው ነበረ። ይሄ ድርድር በአፍሪካ ህብረት ማዕቀፍ ውስጥ እንዲቆይ እና እንዲቀጥል ተችሏል። ከሱዳንና ግብጽ ጋር በቅርቡ 4 ዙር ድርድር ማካሄዳችንና ለድርድርና ለሰላማዊ መፍትሄ ያለንን ቁርጠኝነት ዝግጁነት በተግባር ማረጋገጥ የቻልንበት በዓለም አቀፉ ማህበረሰብ ዘንድም ያለንን ተደማጭነት አጠናክረን ማስቀጠል የቻልንበት ወቅት ነው። በጉዳዩ ላይ እንግዲህ በዓለም አቀፉ ማህበረሰብ በኩል ሲመጡ የነበሩ በርካታ ጫናዎችን ለማስወገድ የቻልንበት የሀገራችንን ብሔራዊ ጥቅም ፍላጎት ለማስረዳት የቻልንበት አመት ነበር ማለት ነው። የሀገራችን የዲፕሎማሲ ታሪክ ያሳየው የተቋማችንንም እንደዚሁ ከ116 አመት በላይ የውጭ ግንኙነት ጉዞ ያስቃኘው የዲፕሎማሲ ሳምንት አውደ ርዕይ ዝግጅት ነው። እንደምታስታውሱት በዚሁ አመት የተካሄደ ነበረ። ወቅታዊ የዲፕሎማሲ ክንውኖችና የመጪውን ዘመን የውጭ ግንኙነት የሀገራችንን ርዕይ እንዲሁም በመስኩ ሀገራችን ለሀገራችን ብቻ ሳይሆን ለክልሉ ለዓለም አቀፉ ማህበረሰብ ጭምር ያበረከተችውን አስተዋጽኦ ለዲፕሎማቲክ ማህበረሰቡ እና ለህዝባችን በዚህ አውደ ርዕይ ላይ ለማስተዋወቅ ተችሏል። እንግዲህ ይህንን አውደ ርዕይ በድምሩ ከ639 ተቋማት የተውጣጡ ከ250,000 በላይ ጎብኚዎች አውደ ርዕዩን ጎብኝተዋል። ወደ ኢኮኖሚ ዲፕሎማሲ ስንመጣ እንግዲህ የውጭ ሀብት ፍሰትን ለማሳደግ ትኩረት በተሰጣቸው የኢንቨስትመንት መስኮች ከመካከለኛው ምስራቅ፣ ኤዥያ እና ፓሲፊክ ሀገራት 85 የሚሆን የውጭ ሀብት
ፍሰትን ማግኘት ተችሏል። ከአውሮፓና አሜሪካ 46 ከአፍሪካ ሀገራት 17 የኢንቨስትመንት መሳብ ላይ የተከናወኑ ስራዎች አሉ። እነኚህ የፕሮሞሽን መድረኮችን በማካሄድ የቅድመ ኢንቨስትመንት ጥናት እንዲደረግ የማግባባት ስራዎች ተሰርተዋል ማለት ነው። ይህንን ተከትሎ ጉብኝት ያደረጉ ባለሀብቶች አሉ። የውጭ ባለሀብቶች በሀገራችን የቅድመ ኢንቨስትመንት ጉብኝት አድርገዋል። እንግዲህ ይህንን በቁጥር ስናየው ከመካከለኛው ምስራቅና ኤዥያ ፓሲፊክ 374 ባለሀብቶች ጉብኝት አድርገዋል። ከአውሮፓና አሜሪካ 122፣ ከአፍሪካ ሀገራት ደግሞ 15፣ በድምሩ 507 የሚሆኑ ጉብኝቶች ተከናውነዋል ማለት ነው። እንግዲህ ጉብኝቱ ደግሞ በራሱ ኤንድ አይደለም። እንደምታውቁት የጉብኝቱን ተከትሎ የሚሰሩ የድህረ ጉብኝት ክትትል እና ድጋፍ ይደረጋል። ባለሀብቶቹ በሀገራችን ጉብኝት ካደረጉ በኋላ ጉብኝቱን ተከትሎ በሀገራችን ኢንቨስትመንት ውስጥ እንዲሰማሩ ድጋፍ የማድረግ ክትትል የማድረግ ስራዎች ይሰራሉ። በዚህ ረገድ ፍቃድ ለማውጣት የቅድመ ኢንቨስትመንት ጉብኝት ላደረጉ 395 የውጭ ባለሀብቶች ድጋፍና ክትትል ተደርጓል። በዚህ ረገድ ከሚድል ኢስት 305፣ ከአውሮፓና አሜሪካ 84፣ ከአፍሪካ 6 ባለሀብቶች ድጋፍ ተደርጎላቸዋል ማለት ነው። ሌላው እዚሁ ላይ የሚጠቀሰው እንግዲህ በኢንቨስትመንት መስክ በሽርክና ወይም በጥምረት የሚሰሩ ስራዎች የዚህ ጆይንት ቬንቸር ስራዎችን የተመለከቱ ናቸው። እነኚሁም ጆይንት ቬንቸር ወይም የሽርክና ጥምረት ስራ እንዲፈጠር ድጋፍ በማድረግ 18 የጆይንት ቬንቸር ኢንቨስትመንቶች ተመስርተዋል ማለት ነው። ሌላው እንግዲህ ወደ ንግድ ስንመጣ የውጭ ምርቶች ገበያ በማሳደግ ረገድ ተሳትፎ በተካሄደባቸው 112 የንግድ ፕሮሞሽን መድረኮች ላይ 114 አዳዲስ የገበያ ትስስሮች መፍጠር ተችሏል። በእነኚህ አዳዲስ 114 ገበያዎች ላይ በቀጣይ የሀገራችን ምርቶች ለገበያ የሚቀርቡ ይሆናሉ ማለት ነው። እንደዚሁም የቱሪስት ፍሰትን ከመጨመር አንጻር በ69 መድረኮች ላይ የሀገራችን የቱሪስት መስህቦች ለማስተዋወቅ የቱሪዝም ፕሮሞሽን ስራዎች ተከናውነዋል። ሌላ እዚሁ ላይ የምናነሳው እንደ ተቋም እንግዲህ ቋሚ ሀብት በማፍራት እንደዚሁም ደግሞ ሚስዮኖቻችን ባሉባቸው ሀገራት የሚሰጡ የተለያዩ የቆንስላ አገልግሎቶች አሉ። እንግዲህ የቪዛ፣ የውክልና፣ የሰነድ ማረጋገጥ የመሳሰሉት ከነኚህም የሚገኙ ገቢዎች አሉ። የተለያዩ የፌድሪ ሚስዮኖች፣ የአምባሳደሮች፣ የዲፕሎማቶች መኖሪያ የውጭ ጉዳይ የሚያስተዳድራቸው አሉ። እነኚህ የሀገር ንብረት ናቸው እና እነኚህን የመገንባት የማደስ ስራዎች ተሰርተዋል። ቀደም ሲል እንደጠቀስኩት ከዚህ ከቆንስላ አገልግሎቶችና በነገራችን ላይ የህንፃ ኪራዎችም አሉ። በተለያዩ ሀገሮች ላይ የኢትዮጵያ መንግስት ኦን የሚያደርጋቸው ህንፃዎች አሉ፣ የሚከራዩ ህንፃዎች አሉ። በዚህ መሰረት በድምሩ ወደ 646,641,000 ገንዘብ በላይ መሰብሰብ ተችሏል። ከዚህ ውስጥ እስካሁን ከ387 ሚሊዮን 659,000 ብር በላይ ለገንዘብ ሚኒስቴር ማዕከላዊ ግምጃ ቤት ፈሰስ ማድረግ ተችሏል ማለት ነው። የአምባሳደሮቻችን የዲፕሎማቶቻችን ቀደም ሲል የጠቀስኳቸው መኖሪያዎችም አሉ። እንግዲህ ይሄ ምንድነው? ወጪን ከመቀነስ አንጻር በተለያዩ ሀገሮች ለስምሪት የሚሄዱ ዲፕሎማቶች የሚኖሩባቸው ቤቶች አሉ። እነኚህ ቤቶች ያው በየወቅቱ ሜንቴን ማድረግ ያስፈልጋል፣ ማደስ ያስፈልጋል። በዛው መሰረት ደግሞ አዳዲሶችም የሀብት ማፍራት ስራዎች ይከናወናሉ። በዚህ መሰረት በጅቡቲ፣ በፕሪቶሪያ ሳውዝ አፍሪካ፣ በናይጄሪያ አቡጃ፣ በሩሲያ ሞስኮ፣ በአቢጃን፣ በናይሮቢ፣ በእስራኤል ኢየሩሳሌም፣ እንደዚሁም በጀርመን በርሊን እነኚህን ስራዎች በዚህ አመት ተከናውነዋል ማለት ነው። ከዜጎች መብት ማስከበር በኩል እንግዲህ መብታቸው የተከበረላቸው ዜጎች ከመፍጠር አንጻር በተለያዩ ሀገራት የሚኖሩ ዜጎቻችን በተለይም ደግሞ በመካከለኛው ምስራቅ የሚኖሩ ዜጎቻችን መብትና ጥቅም በማስከበር ረገድ በአስሮሩ በርካታ ስራዎች ሲከናወኑ ቆይቷል። እንደምታስታውሱት ከሳውዲ አሁን ድረስ በቀጣይነት እየተመለሱ ያሉ ዜጎች አሉ።
ከሱዳን በተመሳሳይ ያለውን ግጭት ተከትሎ ወደ ሀገር ውስጥ 40 ሺህ በላይ ኢትዮጵያውያን የተመለሱበት ሁኔታ አለ። በሌሎች ሀገራት ደግሞ ነዋሪ የሆኑ ነገር ግን መብቶቻቸው እንዲጠበቅ በዛው እየኖሩ መብቶቻቸው እንዲጠበቅ ድጋፍ የተደረገላቸው ዜጎችም አሉ። በዚህ ረገድ ከ10800 በላይ ዜጎቻችን የተለያየ ፍርድ ቤት የሰራተኛና ማህበራዊ የሥራ ሌበር ዲስአግሪመንት ያጋጠማቸው ኤምባሲያችን ጣልቃ በመግባት የቆንስላ ድጋፍ የሰጠበት ስራዎች ተከናውኗል። ተመልካቾቻችን የዛሬው የዲፕሎማሲያችን ፕሮግራም ሽፋን ይህን ይመስል ነበረ። በቀጣይ ሳምንት ደግሞ በሌላ ርዕሰ ጉዳይ እንጠብቃችኋለን። ፕሮግራሙን እየመራው ሩት አስፋ አብሬያችሁ ቆየሁ። አብራችሁን ስለነበራችሁ ሁሉ ከልብ እናመሰግናለን። ጤና ይስጥልን።